አድማጮቻችን ሬዲዮኑ ሸገር 102.1 ፕሮግራሙ የቅዳሜ ጨዋታ ዝግጅቱ የእንግዳ ዝግጅት ነው። የዛሬ እንግዳችን ጋሼ ተስፋዬ ሳህሉ ነው። ጎበዝ ነበርኩነትም አማርኛ ቶሎ መልከ ማርያም ቶሎ ደገምኩ ወዲያውኑ ፊደላውያ አልተመርተን አወቁ እንደገና ግኒር ትምርቴን ከትምርት ቤት ገባ እዛ ነው እንግዲህ ትንሽ ነፍስ ማወቅ ቻልኩኝ ጠመንጃ በግድ ያስተኩሰኛል 7-8 አመት ልጅ ሆኜ ወጅግራ እንድደግን ያደርገኛል ከዚህም በላይ አበላሌና አጣጣጤ ወተት ጮኮ ጨጨብሳ ነበር እና ጠንካራም ነበርኩ እንዴው እስከዛሬ ጠቀመህ ጋሽ ተስፋዬ እና በዚህ አይነት ጥሩ ስነ ስርዓት ይዤ ተኩነኝ ወዲያው ንግስት አረፉ ተባለ በሙሉ ወደ ንግስት ዘውዲቱ አው ንግስት አረፉ ተባለና ሀዘን ተነገረ መርዶ ሆነ አሁን በዓል ሲደረግ ቤተክርስቲያን ውስጥ ገባ ተማሪ የተባለ ቀሚስ ይልበስ ካባ ይልበስ ምን ይልበስ ተባለና ገባ ሁሉም ሊገባ ያን ቀን ቃጭል ምን ያነሳል ምን ያነሳል እኔ ግን የገጠመኝ አኮርዲዮን ነው አኮርዲዮን ቦቶን የሚሉት አኮርዲዮን ትንሽ በእጅ ላይ ሆና እንዴ ሲሰዋት ሌላ ቃል ሲገባ ሌላ ቃል አይነት ነች እኔ ከዛ በፊት መሸለል ይችላል በገና ይችላል ክራር ይችላል ዋሽንት ይችላል ሰው ያደረገውን እንግዲህ አባቴ ግፊት አለ ብየሻል ያንን በገናም ከሆነ በድጋርጌ እንደ ሰውየው መስራት አለብ ክራርም እንደሆነ ነው ወታደሩ ዋሽንትም ከሆነ ያ ሰው የሚያደርገውን ነገር ግን መሞከር በግድ አለብ እና አደርግ ነበርና ያቺ አኮርዲዮን ሳብ ሳረጋ ታብለጨልጫለች ስሰባት እጄ ላይ ተንጠለጠለ ያስኩኝ እኔ እንግዲህ ያንን ተበለክሶ ፍትሃቱ ላይ ለክሶ ማል ይያልኩ ግን ቃኘኋት ስለምዘፍን ሽለላ ውስጥ አገባዋትና ሰው ያየኛል ህዝቡ ያየኛል እኔ ዘመናዊ መሳሪያ በጣም ደስ ብሎኝ እንዲሁ እንደተደሰትኩ ዋልኩ እንዲቹ አልኩ በኋላ ጊዮርጊስ መልስ አሉኝ እንዴት ለመልሳትችን ነገር በየበለም ባጣን ትንሽ ነገር ናት ተባለ የቤተ ክርስቲያን ነገር ነው አይሆንም መልስ ተባልኩ አስተማሪ ያንን እንዲሁ እንባይ ያዘኝ ሰጣቸው ጌታ ለምን ታለቅሳለህ የቤተ መንግስት የቤተ ክርስቲያን እኮ ህግ ነው ስለዚህ ህጉ መከበር አለበት አለኝ እሺ አንተ ስትጫወት ለመቆየት ነበር እኔ ያን እንደማው ሰደም ነበረብኝ እንጂ ለምን ድምጹ በጣም ነው ደስ ያለኝ እና ከዛ በኋላ ነው እንግዲህ እና ወደ ሐረር ጉዞ አድርጉት ማን ነው በቃ ባሌ ግዛት በቃ ይመለስ ተባለ ወደ ሐረር ጉዞ ተባለ እናቴ ሴቴ መጨረሻ ወልዳ ነበር አባቴ እንደመጣ ፋናዬ አላት በስምንተኛው ወር ዘጠኝ እንደ አንድ አመት ገና ትንሽ ልጅ ሆና ነው እና ፋናዬ እንዳላት እነተም ፋና ሆና ወደ ሐረር ጉዞ ተደረገ ዝመታልከም ጋሽ ተስፋዬ በጣም ጓደኛዬ ዘምቷል እኮ ታናሽ ወንድም ታናሽ የሆነ ልጅ መንገሻ ዳምጠው ዘምቷል እኮ እድሜያቸው ስንት ነበር ወደ 14 ታረ ይገምኔ ጉልበቴ ላይ ግን ታም ያለው አይኔ እባጫለ ጉልበቴ ላይ ያ ነው ያስቀረኝ እንጂ ይሄድ ነበር መንገሻ ሄዶ ዘምቶ መጣም ያው ከማይጫውት መልስ ሆነ እንግዲህ አው መልስ ሆነ አሁን ሬሳ ይመጣል እንግሊዞች በቃ
ልፈብሎኖ ከእንግሊዝ ሌጌሽን ወደ ሜዳ አጠባሉ ጋር ትልልቅ ድንኳኖች ተተክለዋል። እዛ ብቻ የሚመጣው ውር ነው የሚመጣው የሚመጣውን ካሳ ነው ለምጣም ነው የሚመጣው ወይኔ ተንገበገብኩ ነው ቁስሉ እንዳለ ነው ይተኛል እነሱ እንዴት እንደሚያረጉት አላቅም ያረጉታል ይቀቡታል ምን ይሉታል ግን ውሩን መመለስ አልቻሉ። ወይኔ ታውሮ ገባው አገሬ ወይኔ በልቸው ነበርኩ በላኝ እንደገና ይያለ ነው የሚፈክረው እንደዛም ሆኖ አገሬ እንዴት እንደዚህ ሆነች ወይኔ እንጂ አንድ ሰው እንዴት ተቀበለዋል ነው እንጂ የሚለው አንድ ሰው እንዴት ታስገባዋል ነው እንጂ የሚለው ምን ተስፋል ቆረጠ በፍጹም እንደዛም ሆኖ ፈየፈከረ ይሄዳል። አሁን አቶ መንበር ወርቅ አዘኑ አምባቸው ኮለለለለለ እኔ ከሳቸው ስራ ለለይም አሁን ሁሉ የቤተ መንግስት ሰው ዳርስ ተዳር ተለያየ በያለበት ሆነ ጃንሆይ ዘመቱ ሲመለሱ ጃንሆይ ደሞ ሌላ ነገር ነው አሁን ሄዱ ተባለ በባቡር ጣቢያ ሁሉ ሲሸኙ ሻኙአቸው ከዛ በኋላ እንግዲህ ጣሊያን መጣ የገባው በሚካኤል በኩል ነው መጣ ዶሮ ላባ ያደረገ ባርሜጣ እንደ እናንተ አይነት ጠጉር ዶሮ ላባው ጀፍ ያለ ባርሜጣው ላይ መጣ ሚል መኪና ብቻ ነው ያ መኪና እንደ ጉድ ይጮሃል። አሁን ሚካኤል ያሉ ቄሶች ምኖች ካባ ለብሰው ድንኳን ይዘው ውጡ ተባለ ትዛዝ ዳርስ ተዳር ተቀበሉ ተባለ ሸዋ አሁን ሚካኤል ቄሶች ወረዱና መጡ ተቀበሉ ሲቀበሉ አቶ መንበር ወርቅ ከላይ መጣን ይሮጡ ነበር ይመጥ ለምን ግቢውስ በየቤቱ እንዳይቀር አንድ ሰው ተብሎ አሁን ስንሮጥ ወርደን ሚካኤል በራፉ ስንደርስ ጣሊያን ሲገባ ሲያዩ ጃንጥላ ሁሉ አለ ምን ተቀበለዋል ክብር ልብስ ለብሰው ሲቀበሏቸው ተሳይ እጄን እየጎተቱ ብቻ መርዝ እንደበላች ውሻ እየጎተቱ ድድድድ ናሩም እየገፉኝ እየሮጡ እየጎተቱን ጨርቄን እየተዳፋው ተበሳጩ እሳቸው አሁ ስሮት ስሮት እሳቸው ስር ምነው ምነው አባባ ምን ናና ና በቃ በቃ በቃን እኮ ጨረስን ጨረስን በቃ ያለቅሳሉ ያልቴ ምን ያደርግ ሰው ልል እያለ ለምን ያለቅሳሉ ላሉ ባለ ገባ አሁን ቤት እንደገባ ላጨኝ ላጨኝ አሉ አረባ እኮ እኔ አልችልም እኮ እንዴ ላጨኝ አሉና ልክ የሚጎርሱኝ አይነት ሆኑና አወጡና እንደ ምላጭ አይነት ጩቤ ነጭ አወጣም ላጨኝ አሉ እሺ ውሃ የምን ውሃ እንዲሁ አሉ ቀይ ናቸው ሰውየው በጣም ደስ የሚሉ ናቸው ላጨኝ አመኝም አይሰማኝም አሉ እንደምንም ብቻ ላጨዋቸው መላጨት አይበለው ያን ጠጉር ሁሉ ዠቃረኳቸው አሁን መላጣ አንዳንዴ በፊልም የምናየው ነገር አለ በራሱ ምልጥ ያለ ወይም ያስፈራ ሰው አይነት እንደዛ ሆነው አየኋቸውና በቃ አለቀ ምኑ አለቀ በቃ ቤተ ክርስቲያን ተቀበላቸው በቃ አሉ እንዴ ታዲያ ህዝቡ ሁሉ እኮ ነው የተቀበላቸው አባባ ዘንበል ልጅ ነህ አታውቅም አንተ አሉ አደሩ 8 ቀን እንደምንም አረፉ ልባቸው ሁሉ ተመለሰ ተረጋጋ አሁን አቶ ይፍታ እየመጡ ይገናኛሉ እነሱና ተገናኙ ምን አሉ አወሩ አሁን አላውቅም ምን እንደሚያወሩ አወሩ በጣም ብዙ ሁለት ሶስት ቀን ሙሉ አወሩ ግን ህዝቡ አቋርጥም ከማይጨው የሚመጣ ጉዞ የሚመጣ ጃንሆይም ሄደ አመለጠኩ ሄዶ እሱ ሄደ በባቡር አሉ አቶ ይፍታ አይቻለሁ አሏቸው አቶ ደስታ ሰው ልኮብኛል አይቻለሁ ልክ ነው መሄድም እኮ አለባቸው ይሄማ ይሆንም ግን ጅቡቲ እንዳይያዙ ነው መጸለይ ያለብን አሉ እውነትም እሳቸው እንግላንድ ገቡ ለዚሁም ቆይተው ነው የገቡት እኔም እግሬ ታመመና ያው አሞኛል ብየሻለሁ ያመመኝ ይሄ ጀመር አሁን ተረጋጋና ጠመንጃ መልሱ ብሎም አዋጅ
ያላችሁ ጠመንጃ ካሁን በኋላ ያላችሁ ሁሉ መልሱ ተባለ። አሁን የመንደሩ ሰው በዛ የሚካኤል መንደር ያለ ከጠበሉ በላይ ያለ ህዝብ ሁሉ እየሮጥኩ ብቻ እኔ ነው ነይ ማሙሽ ነይ ሁሉና ጠመንጃው ይዘሽ የት ነው የምወስደው ራስተስ ይህ ሰው ለእኔ ነው የሚሰጠ ሁለት ሶስት ጠመንጃ ይዤ ሄዳለሁ በቀን በቀን ትመልሳለህ አሁን ራስ አባተ ግቢ እንግሊዝ ለጋሲዮን ፊል ለፊት እዛ ነው የሰፈረው ጣሊያን መጀመሪያ እዛ ሰፈረው ኮንተሸንቴ የሚባለው ኮንተሸንቴ ማለት መድፍ ጫኝ በአጋሰስ እዛ ያውን ያንን ይዤ ጫነው መሮጥ ነው ይዳሉ ግን ሰንሰል ውስጥ ሰው ይጠብቀኛል አንድ ጠመንጃ ትቼ ሁለቱን ይዤ ሄዳለሁ ሁለት ብር አገኛለሁ እኔ ነገሩ አይገባኝም ነበር በኋላ ነው የገባ አራት ቀን ያህል ካንዳ ተራሩ ተመለስከን አው የመመለስ ነው በቀን በቀን መሮጥ ሶስት ይሄዳሉ አንዳንዴ ሁለት ይሄዳሉ ለምን ሰው ፈራ በቃ ይሄ ጨካኝ አረመኔ በቃ አሉ አሁን ይሄ ሁሉ ሆነ አለቀ ካሰንሰል ውስጥ ያሉ ሰዎች ሁለት ብር አለሽ እንቺ ይሉኛል ሁለት ብርን አቃለሁ በደንብ በሁለት ብር አንተ አንድ ጠመንጃ ይሄዳል ጣይና ሂጂ ነው ምል አሳርፊ ይሉኝና ቁጭ አረጋዋል ሁለቱን ጠመንጃ ይዝና አንዱን ትቼ ይሄዳል ሶስት ያስኩለት ሁለቱን ይዤ ይሄዳለሁ ሁለቱ ይቀራ ለካ አርባኛ ውስጥ ውስጡንም አርባኛ ኑር ያለው ሳታውቀው ብርን ብትቀበል እና ሄደ ሄደና ነገሮች አረፉ አንድ ወር ያህል ተረጋ በኋላ ደሞ ነገር መጣን ጣሊያን ሞተ ማን ገደለው ማን ያቃል ምን ሆኖ ጩቤ ተሰክቶበት በቀን በቀን ይሞት ጀመረ ጣሊያን እሳቸው በቃ ከዛ መውጣ ቀረ ሁለቱ ሰዎች ግን ሲነጋገሩ ሌላም ሰው ነበር ሌላም ማቃቸው ሰዎች ነበሩ ቀበና አያጭነው ተገናኙ አያጭነው አቶ መንበሮ ቅኛ ጋር መተው ከኛ የሚያገኙትን ተነጋገሩ እንግዲህ እነሱ ያላቸው ሚስጥር አለ ሄዱ የውስጥ አርበኞች ናቸው እነዚህ እና ተጫጭኖ ሄዱ አቶ መንበረ ወርቅ ሸኛቸው ሌላ አንድ ሰው አለ እንደ ቀልድም በኋላ አውርቻለሁኝ እኔ ዱዳ ሆኑ ይዘው የሚሄዱት ነገር ጥይት ነበር ሰው የሆነ አቃሉ የመኳንን ትልጅ ነው ውጪ ነው የሚመለጥ መንጃም አለ ግን ዱዳ ሆኑ ያን አሁን አህዮች እየተፈተሹ ነው የሚወጡት ከከተማ ሲወጡ አው ሲወጡ አያ ተጭኖ ካያት ትፈተሻለች አሁን እነሱ አህያ ላይ ሲደርሱ አህያዋን ምን እንዳረጓት አላቅም ገና አጠገቡ ሲደርሱ በል እንግዲህ ደህና ሆኑ ተባብለው ተሳሳመው አቶ ይፍታኤ ምን ይውቋት ምን ይበሏት ብቻ እንቲ ያለች ተረጠጠች አው ስትሮት ተከተላት አሁን ይዙታል ያንን አቶ መንበረው እንደዚህ ፊት ለፊት ቆማል እኔም አብሬያቸው ደህና ሆን እንግዲህ ደህና ሰንብት አበበ ተባብለው ሳይነጋገሩ ለይ ሰዎች እንደ ዱዳ ሄዱ ይሄ ከአይምሮዬ ሳይወጣ እስካሁን አለ አቶ መንበረ ወርቅም ራስ ደስታ ጠገም ባቡር መንገድ አሰሪ ሆኑ የኩሊ አላፊ ሆኑ ሴት ሁሉ ብር ድንጋይ መቀጥቀጥ ጀመረ ስራ የለም ነበር ያ ሁሉ ሰው መስራት አንዳንድ ነገር አደረገ አሁን አቶ መንበረ ወርቅ እዛ ይሄዳሉ እኔን ሐኪም ቤት ያገቡኝ ስለታመምክ አው በቃ ይሄ አሁን እዛ ሐኪም ቤት ገባው እንደገባው ስሙ ተቀይሯል ሚኒሊክ ሆስፒታል አይደለ ሆስፒታሌ ዱካ ዴላ ብሩዚ ተብሎ ነበር የሚባለው አው በጣሊያን የተቀየረው አው በኡጋዴ በኩል የገባው ጣሊያን ነው እና አዛዡም ኩኒቲ ይባላል ዶክተር ኩኒቲ ማለት የግራሲያኒ የህት ልጅ ያገባ ነው ዶክተር ኩኒቲ የሚባለው ሰውዬ ስለዚህ እዛ ውስጥ ገብቶ አዛዡ እሱ ነው ሆስፒታል ዱካ ዴላ ብሩዚ ነው የሚባለው እዛ ውስጥ እነ ፖርቸሌ እህል ጠባቂ ነበሩ መጋዘን ጠባቂ ነበረ የማካሮኒ ፓስታ የብኒ የቀለበንትን እና መብራትም ደግሞ ችግር ነበረ እዛ እኔ እዛ ጉልበቴን ኦፕራሲዮን አደረጉትና ያ በቃ
ትንሽ እንትን አልኩ ዳንኩ እኔን ይልከኛል ያበሽታኛ ሁሉ በቃ ማሙሽ ነይ እንዲያርግ እንዲሰሪ እንዲ ለሁሉ መዳኒት ሆንኩ ዛኪም ቤት በዚህ የተነሳ ደግሞ በጣም ወደዱኝ ኦፕሬሽን ሲያደርጉ ሁሉ መብራት እንዲዝ ሆንኩ መኪና ይነሳና በበበበበበ ይላል ያ መብራት አበራለሁኝ እዛ ግድም ደግሞ ወዲያው የሴትኛ ዳሪ እነሱ ደግሞ የሚፈተሹበት ቦታ አለ እንዳንድነ ሐኪማቸው እዛ አለ እኔን እዛ ደግሞ መብራት ያጃረጉ የማህፀን ምርመራ ሲደረግላቸው መብራት ይዛል አው መብራት በዚህ በዚህ አንዳንድ ነገር ደግሞ እንዲጥረግ እንደዚህ አድርገው እስሩ እንዲህ አንጥፉ ይሉኝ ጀመር ደግሞ መጀመሪያ ሲተኙ እንዲህ አድርግ እግራቸው እንደዚህ እንዲሆን የሴት እንትን ስሜም ደግሞ ሌላ ሆነ ተስፋዬ ቀረ አሁን ቪልጎራ ሆነ ሰው ምን ማለት ነው ነጥብ እንደዚህ ጥያቄ ነጥብ ነው ማነህ ነው ሁሉ ሰው ብቻ የኔን ሁኔታ ፍጥነቴን ጣሊያን ደግሞ ወዲያውኑ ነው ያወቁት ለምን ፈረንሳይኛው ወደዛ ነው ይመጣ ቬንሲ ቫን አልሳ የሚለው ነገር ሁሉ እንደዛ ቬኒሬ ፖርታሬ እንደዚህ ናው በጣም ወደደኝ ኩዊኒቲ የሚባለው በጣም ይሄ ልጅ በጣም ጎበዝ ነው አለ በመሃሉ ደጃጅ ፍቅረ ማርያም ለካ ጦር ተነጋግረው ኑሯል ነራስ ኃይሉ ነገረሱ ኡኬ በዚህ በጉራጌዎች በኩል ያለው ጦር ለካ ተነጋግረዋል አሁን ይሄ ከተፋለ በጎጃም ያለው ጦር አልመጣም ለካ በኋላ ነው መሰማው ተኩስ ተጀመረ ቀበና ልክ ጀርመን ለጋ ሲሆን ድረስ መጣ ድብልቅልቅ እኔ ደስታዬ ነበር ያኔ በጣም ነበር ነው ታታር ቀለጥ ነው ያለው አዲስ አበባ ቀበናን ይዞ ነው የመጣው እሱ ብቻውን ሆኖ ተላይ ቢያይም የመጣ የለም በወዲያም በኩል ነገረሱ አልመጡም በቃ ምንም የሆነ ነገር የለም ጋልቻ አባ ነፍሶም የሉም በዛ በኩል እንዲመጣ ነበር የተባለው አገምጃ ህዝብ ዳርስ ተዳሪ ይመጣል ነበር የሚለው ይሄ ሁሉ ለኔ እንደ ሚስጥር አይደለም ነበር እና ይዛሉ የሚል ነበር ጣሊያን አሁን ኦፕሬሽን ማድረጊያው በራ መግቢያው ላይ ይሄ ኩዊኒቲ ጥይት ተተኩሶ ከቀበና የተተኮሰ ጥይት እዛ ጋ ግርግዳውን በስቷል ፎቶግራፊ እነሱ ጀመረ እነሱ ነው ጥይቷን ቦታ ያሳዩ እኔ ይነደኛል ይገባኛል ነገሮች እና ይነድ ያኔ እኮ ሚልከኝ የለም እንጂ ብላክ እኮ አደርግ ነበር አሁን በዚህ መሃል እንግዲህ ስራ አገልግሎቴን እየሰጠው ሲሄድ ፋሽስት ዘበኛ ተቀጠረ ማለት መከተል አስተዳዳሪ ለሆስፒታል አሁን እኔ እዛ የሚኒልክን ሐውልት እየዞርኩ አያለሁ ሁሉ ወደ ኦፕሬሽን መሄጃ ነው ስለዚህ አየኝና ጣሊያን ከኮዛ ጓርዲያ አለኝ ምንድን ነው የምታየው ሚኒልክ አልኩት አልፈራም ነግሬሻል አሁንም አለ እኮ እሱ ሐውልቱ አለ በኋላ ሚኒልክ questo nero lo guardi ihen tqur no mtaayo de tqur adellem adellem marku tqur adellem ahun yazenna bakalcho ale tewdewalle nebere ale wodewallo alkut bakalcho izu twa arag ahun rot kusrot na alenya mallese tqur no ale adellem marku ahun hid borchele ga doni yantale የዱቄ ዶንያ አሁን ስሮት ሄድኩና ዶንያ ይጀመጥ አልብሰዋለኝ እግዚአብሔር ያሳይሽ ያን ሐውልት አይተሽው እንደ ባይል አይቻለሁ እና ውጣና አልብሰው እንዴ ለምንድን ነው ሞት ውጣ እንዴት ወጣሉ አልችልም ባየው በዳስሰው በትሩ በዛብኝ አሁን ባይ መውጣት አልቻልኩ ብቻ አላቅም እግዚአብሔር ምን ሰው ይጎትተኛ እኔ እንጃ እግዚአብሔር ነው ይጎትተኝ ወጣው አሁን ዶንያው ወረወረና አልብሰው አለኝ አለበስኩት መታሁት መታዋለኝና ዞሪያውን ታታታታ አረኩት አሁን እንደመታሁት አውጣው አለ ሳወጣው ነጭ ዱቄቱ አየ ቢያንኮ አለ ኖ ቢያንኮ አልኩት ዱቄቱ ነው እንጂ አይደለም አልኩት ሚኒሊክ ነደደው ርፍ ነው ያለው ወረደ ወረደ አለኝ ዘረገጠኝና ብድግ አድርጎ በቃልቾ መጥቶ አሁን ኩኒቲ ከኦፐራሽን ብቅ ሲል ያያል ከዛ ቦታ ብቅ ሲል ምንድን ነው ኬኮዛዬ አለው
Siragtaino, Ejella Cacayan. Regat Sayo Bicha, where Batu in Natun, and by it, Mani Malisain, Alex Jammer, Alchil Alku, Sik Ayasin, below. Abitabitabit, you not up in Alec. Sama, allo, Naudi, Canta, Mato Gizeshalan, Date Cento Volta. Virgola, saike kozafa, men inda misara taq alla, men kum nagara inda misara, anta mazor inji gibi wust, sub tillik sarai sara. Hulettenya, unaltra volta, illite nakanna, silow, zor bille kagru, yak an andu ayrasayin be. Admachachachan, Radio Nu, Shakarand Matulas Netaban, Programu, Yagadamichwata, Zagijitu, Yangada Zagijisno, Izaring Gadachin, Gashitas Faye Sahaluno. Anyas Hal of Kundagar, Bazuno, Chamat Aragi Onku, Beta, Ashkaronku, Wayanuchu, Tasfak Orretku. እናቴልኝ አባቴልኝ ተሽሎክሉኬ 4 ኪሎ ሄድና ስደርስ ለቅሶ ነው ምንድነው ሞተች ሞተ አጎታችን ወንድማችን አለቀ እንደዚህ ሆነ ዮጋዴ መኳንን ታለቀ እንደዚህ ከሆነ ባሌ እንደዚህ ሆኑ መቱ ሆኑ እናትህ ሞተች አባትህ ሞተ እንዴ እኔም ጣቴ ጀብቻ ለቅሶ ይዤ ነው ማጣ በሳምንቱ በሄድም ሌላ ለቅሶ ተጀመ ሄድኩ አክስቴ በቃ አንጎል ሆኑ ወገባቸውን ሁሉ የሚያስሩት በአንትል ቀበቶ አይነት ነገር ሆነ የሚያስሩት መቀነት ማሰርቀን የቤቱ ሰው ሁሉ ማልቀስ እኔ እነሱ ጋር በሄድኩ ቁጣ አልሄድም ሁለተኛ ብዬ በቃ ሐኪም ሆንኩ አሁን ያ ሰውዬ ሲሄድ ሌላ መጣ ዶክተር ብሪያኮ የሚባል ያ ዶክተር ብሪያኮ ደግሞ ወጀጀኝ የሚሆነው ነገር አጥ ለምን እቃውን ሳጥበው ስቀቅል ምን ስም ለሚቻል ምንም ነገር ለምን ታገምጡኛ ከተየለ ዳቲን ምንን ሁሉ ያዛች ቦታ ያለ ነገር በጣም ነው መሰራ አሁን ይሄ ልጅ ጠብቁ ተባለ አመት ሆነ አመት ሲሆን ሚካኤል ግርግር መጣ ልክ የሚካኤል ብቻ አገር ተረበሽ የሚመጣው ሁሉ ሬሳ በካም በላንቻሮ ሚሉት መኪና አለ ዱካደላ ብሩሲ እዚህ ነው አድርስ ያሉን ይያለ ብቻ ካሚዮን ገማሹ ይሄ ተፈልጦ አንገቱ ሌላ ሆኖ ወይ እንድትዘምብሉ እጁ ተሰብሮ ማይነቃነቅ እግር እንደ ሬሳ ከዚህ 12 ነው እንግዲህ አው እሱ ያለት እንግዲህ እኔ እዛ እምሆነ አጣው አሁን ፖርቸሌ የለም ወይ መልፈ የሚወጋ የታለ ሁሉ በክምና ላይ ነው ተባለ ሁሉ ክምና ላይ ለምን ፈረንጆቹንም ያከምነው በያልበት መሮጡ አሁን ጥቁሩን ማንንም የሚያት ያበሽ የለች ወገን የለም ያዩ አሁን ፖርቸሌን ጥራ ተባለና የግምጃ ቤቱን አው ምንም ነገር የማያቀው ሰውዬ ዘበኛ የነበረውን አንድ ነጭ ልብስ አለበሱና እንዲወጋሉት እንዲው እንዲቀዳና በልቃጥ የሚመስል እንትን ሰጣውታ እንዲው ጋና እንዲመጣጥ ምንም ያህል ይምጣ ግን ሰውየው ላይ ውጋው ያገላበጥ ተባለ 10 ሬሳ 5 ሬሳ 7 ሬሳ ይመጣ ሬሳ ስብርግት ፍርግት ሲል ግን ያመርፈው ውጋው ጀመረ አሁን እኔ ዶክተር አይደለሁም ማለት ነው ሶማይ ካ ዶክተር እሱ ደሞ ሌላ አይነት ሲቼላና አይነት ሚሏቸው አሁን ሶኝን ተይው አይኑ ደሞ እንዲ አይነት ጠንጋራ ምን ለዋል አው እንደዛ ነው አሁን ነው ወይ ዶክተር እንዲ አለ ገፋፍተው በግድ ወጋ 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 አሁን ሁለት ሶስት አራት ከወጋ ማለት የነቃ ሄደ እሱ ራሱ የነቃ የነናረ ማን የዩት ሆነ በዛ ላይ የተኮለኮል ነው በሽተኞች በረንዳው ላይ ቁጭ ብለን ማልቀስ ነው ማልቀስ ነው ካራቤኔሪ የሚባል አንድ ደሞ አለ እዚህ መሃል በጣፉ ላይ የሚጠባበቅ አንድ 11 የሚሆኑ ግን ያ የካራቤኔሪ የሚባለው ሰውዬ
የሚደንቀውን ነገር ሁሉ ልንገርሽ አሁን የሚመጣውን ሰው ይሮጥ ወብሎ ሲሸሸው አው ፊል ለፊታችን አለ አንድ ቤት እዛች ቤት ጋር ይቆምና ፊል ለፊት ነው እንዴ አንድ 10 እርምጅ ከባቡር መንገዱ ቀጥሎ እዛ እንደው በተሄጂ ታገኛለሽ ምልክቱን ነፍሴም ካለ አሳይሻል ያን ቦታ ከፈተና በሩ ግቡ ይላል ሲያይ ልጅ ውስጥ ነው አው ልጅ ይዛ የምትሄድ እርኩስ እንዴ ሲቃ ያዘው ሰው ሲያይ ግባ አይ ሊያቃጥላቸው ነው ያልነኛ አንጠብቃል እንዲው ሲያገባ ብቻ ሰው ይመርጣል ግን የሚችለውን ሂዱ ፋይቪያ ፋይቪያ ሩጥ ይላል ለካ ነፍስህን አድን ነው የሚለው ሩጥ ነው የሚለው እዛ ውስጥ ሲያገባ ጉድ እናያለን እንዴት እንደሚቃጠል እያልን እስከ አራት ጠበቀ አሁን የእኛን መብል ዳቦ የተባለ ነገር አንጡ ይያለ ማሚተኛ የለም ሁሉ እንዳለቀሰ ነው ዛ ያለ ነኛ ሴት አዳሪ ያልኩሽ ሁሉ ነገሮች ዛ አሉ ያ በሽተኛ ሌላም አለ ወታደርም አለ ደሞ የነሱ ወታደር የቆሰለ በዚህ በኢትዮጵያዊ ከውጭ መጡ የሊቢያ አረብ የሚመሳሰሉ ሁሉ አሉ የነሱ ዳቦ ሁሉ የሰበሰበ ማታ ወስዶ ሂጂስቲ አንቺ ተከታይ ይሉኛል እኔ ምን እንደሚያረግ ለማየት ሶወጥሮ እና በራፉ ጋር ያንዳቦ ሰጥቷቸው መጣ ኮዳ ውሃ ሰጥቷቸው መጣ ፊያስኮ ውሃ ሰጥቷቸው መጣ ለሊት ጧት ዝም ይላል ይሄ ካራቢኒየሪ ያልከው ነጭ ነው አይደል ነጭ ካራቢኒየሪ ይባላሉ የተለዩ ናቸው ፋሽስት አይደሉ ካራቢን የቤተ መንግስትን ክብር ዘበኛ እንደሚባለው እንግዲህ የሚጠብቁት አብዛኛውን የኩኒቲ ጊዜ ነው የተመደቡት እሱ ግን ሄዷል አሁን እህል ሲገባ ሁሉ የሚፈትሽ ምንም የለም አሁን እዛ ውስጥ አጋባችሁ በማግስቱ ምን ደስሁት አንበላም አልናሁን የሚሰጠንን ዳቦ ሁሉ እነኛ አረብ ምናምን የሚመሳሰሉት ሁሉ ዳቦውን አንበላም አሉ ሴቶቹም አይበሉ ወደነዛ እንዲሄድላቸው ከወሰደ ከጠየቀን ስጡ ሆነ ሁለተኛ ቀን ማታ ሆነ ሶስተኛ ቀን ጠዋት ለሊት ይሮጥና ጋብ ብሏል ሁሉ ሰው አኪም ቤት ያለን እንወጣል እንደ ሁሉም ነፍሳቸው በኖረስ ካሁን እንደው ሀቅ ነው የሚናገሩት ነበር ጠዋት ለካ ከፍቶ ይላቸው አንዳቱ ወደ ቀበና ብትፈልጉ ወደ ላይ ብትፈልጉ ወደ ታች ሂዱ ብሎ በሩን ሲከፍተው ከዛ ቤት ውስጥ ይሄ ሰው ወጣ ብለሻት ይሄን ሁሉ አትርፎ ያ ሁሉ ሰው ወብሎ ሲወጣ አሁን ማን እንዳየው አናቅም ይሄን ሰውዬ በሶስተኛው ቀን ሁሉ ሰው ይመርቀዋል ሁሉ ሰው የሱ ብዙ ታሪክ አለው ሰውዬው የኢትዮጵያን ባንዲራ ሁሉ ያጥባል እንጀራ ቋጥረውበት ምናምን ሲመጡ ያጠበ ያደርቅና ያስቀምጥ ነበር ይገርማል ያጥበ ያጥብና እንዲደርቅ ያሰጠዋል እና ይዋልን ከዛ በኋላ ማን መከታተል ጀመረ አሁን አንድ 15 ቀን በኋላ ብቻ አንድ 11 የሚሆኑ ወታደሮች ጋጭ መጡ ልክ ደጃፉ ላይ እንደቆሙ ጋጭ አሉ የሱ ጓደኞች አሉ ሎት አሉ አብረውም ነበር ሲሰሩ አሁን እሱን ትከሻው ላይ ያለውን ግንጥል አንገቱ ላይ ያለው ግንጥል ተርሜጣውን ውልቅ ኮቱን ፍትትት በጠስጥ አድርገው ይዘውት ሄዱ ያ እዛ የነበረ ያየው ሁሉ እንደ ሞተ እየየ ትልቅ ለዘመዳችን ለነኛ ሁሉ አላለቀስንም እንዲሁ እንጂ ለሱ ጊዜ ወይኔ ብለን ኡኡ ብሎ ሴት ሁሉ ደረት እየመታ እሱ ግን አወቀ ታኝንተ ደህና ሰንብቶ ግዴለም እያለ እያዋከቡ እየገፉ እጁን አስረውታል ወዲያው ነው ያሰሩት ይዘውት ሄዱ አይ ዘውቴዱ አልታወቀም በርሜ በረክ ፍላን ጋስተስ ፈይገን ዚጋን ለት ጥያቄ ልጠይቀ ቦርቸሌ ሐኪም ሆኖ ቀረበዛ ለነገር እስከዛሬ ድረስ ቦርቸሌ የሚባለው የካዛንቺስ ያለው ለነገር ሽኮ ነው እሺ
አሁን ከዛ በኋላ ነው ነገሩ የሚመጣው። አሁን ይሄ ሁሉ ሆነ ረጋ አቶ መንበረ ወርቅ ይያዛሉ። አሁን ይሄድኩ ጠይቃለሁ ተያዙ ተባለ። ማ አባት አቤት የት ናቸው? ይዛቸው ያዳፉ ወሰዷቸው። ለምን ራስ ደስታው ሆስፒታል ይሄዳሉ? እሁድ ሲሆን ረፍት ሲሆን ሮጣሉ። የት እንደሆነ ታቃላችሁ? ቀበና ነው የሚወስዷቸው እዛ ይሄዳሉ። ያን ለት አልቻልኩም አደርኩና በማግስቱ ጠዋት ተነሳሁና ስደርስ ብቻ ደፋር ነኝ ደሞ ምንም አልፈራ። አሁን ምን ተፈል ብታላቃለ አለኝ ከኮሎቮይ ኮላይ ዳዶቬቬኑቱ ማናንተ ቼት መጣ እንደዚህ ነበር ያ አባቴን አባቴ ታስሮ ነው አባቴ አልኩት። ሲያየኝ እንባዬ ይወርዳል በጣም አዘነና ለምን ውሃ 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 ይላሉ አስጨንቀውታል። እሱንም ኮዳ ሰጠኝና አንቴ በካልቾ ብሎኝ ግባ። ስገባ ንግርግዳው አጠገብ እንደዚህ በብታቸው ወደ ላይ ታስሮ ተንጠልጥለዋል። ያሁን ይግራቸውን ሳይ ጉንዳን ብቻ ነው ቤቱ ኦና ነው ሳይ ጉንዳን አለ። ግራቸው ለእንደዚህ ግራቸው ቀይናቸው ሰውዬ ጉንዳን ወሯቸዋል። ለምን ሰውነታቸውን ሁሉ ትተዋል በቃ አልቀው አሁን ውሃ ነው የሚሉት። ሲያዩኝ ለምን መጣሽ ተስፉ አሉ። ሲሉኝ አልቻልኩም ሰማሁ መጣሁ አልኳል። ምን ይዘሻል ከወዳ እንደያዝኩ አዩ። እንደምን ማጠጭ ነው ተንጠራርቼ ብቻ ጉርጭ ጉርጭ ግማሽ ፈሰሰ ብቻ ጉርጭ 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 አረጉ። እንዳትመጪ አሉ። ወዲያ ውጣ አለኝ እንዳትሳጠጣ ያየኝ ነበር። ጮኸ ለካ እሱ ይጮኋል። ለምን አስገባህም ወይ ያቃል። እዛኛው ክፍል ለካ ሬሳ ብቻ ነው ያለው። እኔ ደግሞ አይኔ እንደዚህ ብዬስ በዛ በኩል ለመሄድ ሳስብ ሳይ ሁሉ ሞተዋል ያሉ ተደራርቦ። አልቻልኩም አለቀስኩና የጮኩ ብቻ ዝምበል ዝምበል እና ሂዳል ስታይቱ ዝምብለ ኪት አለዛ አለኝ። ዝም ዋጥ አድርጌ ብቻ ሄድኩ። አልቻልኩም በማግስቱ መጣሁ። ስመጣ እዛ እያለኝ ሰንሰል መሀል ነው እንትን ለምለም እንትን ሳር ውስጥ ነው። ሳያቸው ስጮህ ብቻ አንገቴን ያዘና አትጩህ ይኸው ይኸውና ሂድ አለ። ጓርድ ላ ቫይቪ አለ አቪስቱ ነው እንዳትመጣ አለ። አየኸው አይደለም እንዳትመጣ አርፈዋል። አዎ አውቀው ነው ጉንዳን ያልኩት እሱ። አዎ እንግዲህ እንዳልመጣ ነው ተስፋ እንድቆርጥ መሰለኝ እሱ ያደረገው። እና እንዳትመጣልኝ ሻውን ትሮ ጨሄድኩ ያለቀስኩ መጣሁ። አረመኔ ታቂያለሽ ከዛ እለት ጀምሮ አረመኔ ሆንኩ። በቃ ምንም ተስፋ የሌለኝ አንድ ርጋጭ አንድ ምንም አይነት ሰው መሆን ያ ሁሉ ልፋት ያባት የናት የዘመድ የአገር የወገን የዘመዶች ሁሉ በቃ አረመኔ አረገኝ። አልቻልኩም ከዛ ዕለት ጀምሮ ምንም አላቅም ነበር። አልቻልኩትም ነበር። ሰው እንደ ድንጋይ ወይ እንደ እንጨት ወይ እንደ አገዳ ሸንኮራ እንደሚቆረጥ አይነት ነገር ነበር። ሁሉ ከንቱ ነው ለካ አባቴ የሚለኝ ነገር እንደዚህ ኑሮ አለካ። ለምንድን ነው ያመጣኝ እዛ አልሞትኩም? ለምንድን ነው የለየኝ? እያየሁት በሞት ኖሮ ብዬ ቀረሁ። በቃ አልቻልኩም ነበር። ያ ሁሉ የምኞቱ ሁሉ ውሃ እንደፈሰሰ አይነት ሰው ሆንኩ። ያ የሱት ያለው ሁሉ ነገር ቀረ። ጨረስኩ። ጋሽ ተስፋዬ ወደ የሚያሳዝን ነገር ውስጥ ከተትኩ ውስጥ ገባሁ። በቃ አለቀ።
زلالم دالک کس کنم بزیهاینات منوگرام یا نو گونین دگان آدمو میلیک تمرت به تندروگی پیانونم سونم چاو جمرالو سعود سیلوال بشتن رویت بک آزفاینو تصادمی دجلیلین سوگون کو مرفیم سوگان دانده گالو چکای نگر چکاریم زنبال رفلالو بمبولو میلوت نگر آله سونگلو አውቀው ይገሉ ነበር ጋሽ ተስፋይ አውቀው በመርዝ ይገሉ ነበር ይባላል ሬሳው ነው ያን ያየሁት እሱ ላይ ነው ያ ፖርቸሌ አሁን ዶክተር ተባለ ዶክተር አሉት በቃ ነጭ ልብስ ይለብስ ጀመር ና በቃ ዶክተር ዶክተር ሆነ የኔን ያህል እንኳን ማያውቅ እኮ ሰውዬ ነው ምንም ነገር ግን እንደው አዛዥ ሆነ በቃ አሁን ያ ዶክተር ብሪያኮም ልሽም ወጣና ደጃቹ ቤት ሰፈር ገባ ማዘጋጃ ቤት አላፊ ሆኖ መጣ አሁን እዛ ማዘጋጃ ቤት ደሞ ከታቢ ሆንኩን ፈንጣጣ መንከተብ ጀመርኩ የከተማው ሹም እዛ ነው የመደበው ከሱ ጋር ውል ጀመር አሁን መጥቶ ቤቱ ደሞ እዚ ደጃቹ ቤት ሰፈር ቴሌኮሙኒኬሽን ጋራጅ ጀርባ እዛ ደህና ቤት ተገኝቶ እዛ ገባ ክሊኒክም እዛ አለው እሱ የክሊኒኩ መርፊያ ፈላ ጀመር ምን አደርግ ጀመር በቃ የሄድኩ በየበሰልኩ ሄድኩ መርፌ ሞጋ ጀመር ጓደኞቼን አክም ጀመር ጎረቤትም ግሩ የታመመ አንዳንድ ነገር ሳገኝ ማከም ጀመር እና እንደዚህ እንደጎበስኩ አሁን እንደገና አታክልት ተራ ተሰራ አታክልት ተራ መጀመሪያ አዲስ አበባ ሲገቡ ሸዋ የሰሩት አታክልት ተራ ነው እዛ ገደም ፎቅ እንዳል የራስ አይሉ ፎቅ የሚላል አራት ፎቆች መደዳው እዛ የፕሬዚዳንቱ የሬዚደንቱ የማዘጋጃ ቤቱ ሹም እዛ ሆኑ ከፍ ብሎ ማስታወቂያ ሚኒስቴር በላይ ያለ አጠገብ ያለ አለ አንድ አዳራሽ ዱቄት ተራ ነበር ያ ቦታ እዛ ዱቄት ተራ እንግዲህ አሁን ግርግር መንሁድ ሰው የተያዘ መጣ መቆረጥ አንገቱ ተቆረጠ ሽፍታ ተያዘ ጊዮርጊስ አጠገብ አሁን ቤት የተሰራል እዛ ጧት ጧት ብቻ አራት አምስት ሰው ይሰቀላል ያን ለማየት እኔ ደሞ እዛ ነው እሱ ክሊኒክ ከፍቶ እዛች ቦታ ነው ያለው እኔ ደሞ ከዛ ይሮጥኩ ሬሳ አይጀምር ማቀው ሰው አገኘም ተሰቀለ ጠመንጃ ተገኝቶበት ጥይት ተገኝቶበት አንዳንዱን አንገቱን ይቆርጡታ አንገቱን እንደዚህ ይዘው አርባኛ ጠጉሩ ትልልቅ የሆነ ሁሉ ጠጉሩ እንደዚህ ተይዞ ለሰው ያሳያል ሰው እንደዛ እንዳይሆን በዚህ በኩል ይሰራል አው በዚህ በኩል ይሰራል በዚህ በኩል ቤት ይሰራል በዚህ በኩል መንገድ ይሰራል በዚህ በኩል ሰው ይገላሉ በዛ በኩል ብቻ ውጥንቅጥ ነው አሁን እሳቸውን ያዟቸው አቡነ ጴጥሮስ አቡን ግን የልደታ እንትን ናቸው እዛ ተያዙ መጡ እስር ቤት ነበሩ አሁን ዱቄት ተራ ህዝብ ተሰብስቦ ተባለ በሙሉ ገበያው ጋር ያለ ህዝብ ተሰብስቦ እኔም እዛ ስላለሁ ያቺ ክሊኒክ ስላለች አልቻልኩም ዲዲዲዲዲ ሮጬ እሳቸውንም ሬሳ ግልጥ አደረጉትና ያቡነ ጴጥሮስ አትገዙ አው ለአረመኔ የተገዛ ገዝቻለሁ አይ ምን ነው መብርሃን ኢትዮጵያን የጨከንሽባት ምን ነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦሻሽን ታዞሪባት ፈተናዋን ሰቀቀናዋን ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተመሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕናት እና ፈርቼ እንዳልባክን ሲርቀኝ ያህልሽ ወጋጋን አንቺ ካጠገቤ አትራቂ በርታ በይኝም መብርሃን
قال كداني اندال رسات اندال زنقات اثيوبيان اون بتشاين نفرعو الششقبت تقاطعو مسنابت لباطعو ماما اثيوبيان منفسي تفتتو انداي كدات يسقاهو باكشي مبرهان يبقاش باكشي مثل فقور ولدا ጽናት ስጭኝ እንድካፈል እናቴን ኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን አሁን ብቻዬን ነኝ ፈራሁ መጽናበት ልብ አጣሁ ሸሸግበት ጥጋጣሁ የተከበራችሁ አድማጮቻችን የሊቀ መኳስ ተስፋዬ ሳህሉን የመጀመሪያውን ምጥን ጨዋታ እዚህ ላይ እናሳርፋለን። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁን ቀርባለን። ለአሁኑ መሰናበቻ ሙዚቃ አንጋብዛችኋለን። እንደ ሁሉ ጊዜውም ከኛ ጋር የረፍት ጊዜያችሁን ስታሳልፉ ደስ ይለናል። ለእናንተም በያላችሁበት ምቹ የረፍት ቀን እንዲሆንላችሁ እንመኛለን። ሸገሬ እናንተ ነው። ባችኒ ታሰር ባንዴ ፍቅር ገመድ በመውደድ ጨረታ ቀርቶብን መነገድ ወጣሽ ማግሌ በፍቅር ውዳሴ አበድኩኝ ነደድኩኝ ዞር ያለ ራሴ ሁሉም ታመምኩ ይላል ተጣ ነው ነፍሴ ማነው አናዛዡ ማነው ስገናዡ ለእውነተኛ ፍቅር መስካሪ ፈራጁ በወረት በሽታ ሞራል በሚያነቁር በዘፈን ዋይታ በቃላት ቅጥርጥር ምነው ቅጡን አጣ የዘበኑ ፍቅር ካለ መኖር መኖርን የመረጠ ደስታ የሰው ልጅ ጸጋ ነች በፍቅር አይኑር ጨረታ በፍቅር አይኑር ጨረታ በፍቅር አይኑር ጨረታ ልባችን ይታሰር ባንዴ ፍቅር ገመድ በመውደድ ጨረታ ቀርቶብን መነገድ ሴቷ አበድኩ ያለ ወንዱም ልሙትልሽ በፍቅር ጨረታ ቀለበቱን መልሽ የጊዜው ትዝታ ሆኗል እንቆቅልሽ ቅዱስ ነው ተብሏል ፍቅር የከበረ ጨረታ ያርክሰው ትርፍ ያባረረ ባህል ሆኖ እንዳይቀር ቃል ኪዳን መስበሩ የእውነተኛ መውደድ ተገልጾ ምስጢሩ ጋብቻና ምግባር ይሁን ምስክሩ ካለ መኖር መኖርን የመረጠ ደስታ የሰው ልጅ ጸጋ ነች በፍቅር አይኑር ጨረታ በፍቅር አይኑር ጨረታ በፍቅር አይኑር ጨረታ ልባችን ይታሰር ባንዴ ፍቅር ገመድ በመውደድ ጨረታ ቀርቶብን መነገድ ወጣሽ ማግሌ በፍቅር ውዳሴ አበድኩኝ ነደድኩኝ ዞር ያለ ራሴ ሁሉም ታመምኩ ይላል ተጣ ነው ነፍሴ ማነው አናዛዡ ማነው ስገናዡ ለእውነተኛ ፍቅር መስካሪ ፈራጁ ወረት በሽታ ሞራል በሚያነቁር ዘፈን ዋይታ በቃላት ቅጥርጥር ምነው ቅጡን አጣ የዘበኑ ፍቅር ካለ መኖር መኖርን የመረጠ ደስታ የሰው ልጅ ጸጋ ነች በፍቅር አይኑር ጨረታ በፍቅር አይኑር ጨረታ በፍቅር አይኑር ጨረታ ካለ መኖር መኖርን የመረጠ ደስታ የሰው ልጅ ጸጋ ነች በፍቅር አይኑር ጨረታ
charata, be fikr aynu charata, be fikr aynu charata. Ethiopia, lezalalem tnur. Ethiopia, lezalalem tnur. Ethiopia, lezalalem tnur.